ቀጥለናል እንግዲህ የባአሉ ስሜት አልወጣም ገና መስቀል ጥምቀት ይያልን የምናከብራቸው ብዙ ባላቶች አሉ ታዲያ እነዚህን ባላቶች ስናከብር ቆንጆ ልብሶችን ያማሩ ልብሶችን ለብሶ መታየት ደግሞ በከተማችን የተለመደ ሆኗል ሳምር ዲዛይን ሶሻል ሚዲያ ላይ በመጥለቂያቸው ልብሶች በመናያቸው ነገር ከየት ተሰሩ ብለናል እንዴት ተጀመረ ሳምር ያው ከልጅነት ይጀምሮ ሆቢ ነበር ስኬች አረጋለሁ ሙቪዎች ስናይ የሲንድሬላ የስኖ ዋይት በቃ መሳል ነበር ስሬና አሁን ደግሞ እኔ በራሳችን መስራት በምንችልበት ጊዜ በቃ ሆቢን ነው መከተል የጀመርኩት ሰው እንደዛ ነው የጀመርኩት አይሽ እኔ ስለማቅሽ ስምሽን አስተዋውቂ ማለት ረስተውና ዲዛይነር ሳምራይት ካሳ እንዴት ነሽ ደህና ነኝ እግዚአብሔር ይመስገን ሳምራይትሹ ከሳምራይት ጋር ተያይዞ ነው ወይስ ራሱን ችሎ ነው አንድ እሱ ነው ሁለተኛ ደግሞ ላይክ ልብሱን ለብሼ ሲያምርብኝ እንደማለት ነው ሳምር ዊ ለብሼ ሳምር እንደማለት ነው አዎ ሶ ድሮ እንግዲህ ቁንጅና ውድድሮች ላይ ነበር ምናየሽ ከዛ የጀመረ ነው ከዛ ወደ ልብስ ዲዛይነር የመጣ የልብስ ዲዛይኑ ሞር ስኬች ማድረግ ወዳለሁ እና እንደዛ ነው የጀመርኩት ደስ ይላል እንግዲህ ልብሶቹን ያየን ደግሞ እንጫወት በለን ቺንጉም እናም በጣም ቆንጆ ነውና በተለይ ደሞ ያገራችንን ልብስ በደንብ ፕሮሞት ብናረጋው ሁሉ ግዜ ከ በፈረንጆቹ ብቻ ከመሆን የኛን እንዴት ነው በደንብ እየሰራንበት በደንብ ውበት ኖሮት ለሁሉ ግዜ መጠቀም ምንች ሩ ለስፌትና ለጥልፍ ብቻ ሲሆን ከ15 ቀን በላይ አይወስድም አይ ለቢሮ ብቻ ሳይሆን በቃ አሁን ለምሳሌ የኛ ሀገር ዲፕሎማቶች ባለስልጣኖች ሁሉም በቃ በእኛ ሀገር ስራ በደንብ ቢዋቡ ደስ ይለኛልና እኔ ራሱ በጣም ወደው ስራ ነው ይሄ ምክንያቱም ሲምፕሊሲቲም አለው ኤሌጋንሲም አለው በጣም ቆንጆ ነው
ጨርቁ ያው የሻማኔዎችም እንትን ነው ወደ ምንን ነገር ሄዳን ተሰለፈ።